እሺ መጀመሪያ የምንጀምረው ያው ስናጸዳው በጣም ብዙ ቆሻሻ ይኖራል ኦቨናችን እላው ላይ ጥቋቁር ነገር በርን አድርጎ ተቃጥሎ ስንነካው አካባቢውንና እኛን ሊያቆሽሹን የሚችሉ ነገሮች ስላሉ አንዱ ያው ሽርጥ መልበስ ጥሩ ነው ልብሳችንን ቅባትነት ነገር ያለው ነገር ስለሆነ እዛ ውስጥ ያለው ነገር ልብሳችንን ባይነካን ጥሩ ነው ማለት ነው ሌላ ደግሞ ማደርገው ግላቭ ማድረግም ጥሩ ነው እጃችንን ረጅም ሰዓት ነው የምናጸዳው መፈተግ የሚኖርብን ቦታ ሊኖር ይችላል ስለዚህ ግላቭ ማድረግም ጥሩ ነው እና ኦቨኑን እንደምታዩት ይሄንን ይመስላል እኔ ያው ይሄንን ቤት ስገዛው ሰሞኑን ቪዲዮ አይታችሁ ከሆነ እንግዲህ ቤት ቀይር ያለው ስለዚህ ይሄንን ቤቱን ስገዛው እንደዚህ ቆሽሾ ነው ያገኘሁት ማለት ነው እዩት እና ከስር ብናጸዳ ጥሩ ነውና እቃችንን አንድ ነገር የገዛነውን ያለንን ነገር ምንም ትሁን ለምሳሌ ኢትዮጵያ ውስጥ ብዙ ጊዜ ብዙ ሰው ቡታ ጋዝ ምንለው ምንጠቀመው አለ አይደለ እሱንም ቢሆን ስንጠቀም የሆነ ነገር ሲፈስ ሽሮ ስንሰራው ነው ላይ ቢፈስበት ወዳው ካጸዳ ነው ውበቱን ጠብቆ ሳይበላሽብን ይቆያል አንድ ነገር ግን ረጅም ጊዜ ላይ ካለ ለማስለቀቅ ራሱ ስንፈትገው እቃው እየተበላሽብንም ይሄዳል ማለት ነው ጉልበታችንን እንጨርሳለን እና በጣም ቆሸሸ ለኦቨን በጣም ይቆሽሻል ኦቨን ከስር ሁሉ ባይባልም ቆሽሿል በቃ እኔ ደስ አይለኝም ራሴ የሚያቆሽሽኩት ስላልሆነ አንድ ሁለት ጊዜ ዳቦ ጋገርኩኝ የሆነ ነገር ጋገርኩበት ደስ ሳይለኝ ነበርና ዛሬ እኔ ላጸዳ ነው ስለዚህ አበረታታችኋል ማለት ነው አሁን እያደረኩ ያለሁት እነዚህ ብረቶቹን ኦቨናችን ውስጥ ያሉ ብረቶችን ለማጽዳት ብዙ መታገል ያስፈልግም በጣም ቀላል ዘዴ አለ ማለት ነው ዘዴው ምንድነው አይታችሁኝ ከሆነ መጀመሪያ የሆነ የቆሻሻ ጋርቤጅ ውስጥ ልጨምረው ሞክሬ አልሆነልኝም ሳይዙ አነሰ ማለት ነው ብረቱ ትልቅ ሆነ ይሄኛው አሁን እታች ላውንደሪ ጋር ሄጄ ሙቆሃ እዚህ ቀዩ ቃ መዘፍዘፊያ ውስጥ እንደምታዩት ይሄ የክሪስማስ ቃ ምናምን መያዣ ነው ትርፍ ነበረኝ እዛ ውስጥ አስገባሁት የሙቆሃ በጣም ሙቆሃ ከሳሙና ጋር ቃ ከማጥበበት ሳሙና ጋር ቀላቅዬ ኦሞ ሊሆን ይችላል ያላችሁን አርጋችሁ ትዘፈዝፉታላችሁ ቢያንስ ለ6 ሰዓት ከላይ ያለው ይሄኛው ስለማይነካው በየአንድ ሰዓቱ እየመጣሁኝ ይገለብጠዋለሁኝ እንዲነካው ማለት ነው የመጀመሪያ ስራዬ እሱ ነው ማለት ነው በፈላ ውሃና በሞቀ ውሃ በጣም ሞቅ ያለ ሳይሆን በደንብ ሞቅ ያለ በደንብ ሙቅ ውሃ መሆን አለበት ረጅም ሰዓት እንዲቆይ ሙቀቱ ቅባትነት ያለው ነገር ስለሆነ እንዴት በቀላሉ እንደሚለቅ ታውታላችሁ ምንም ሳትታገሉ ማለት ነው እሱን እንዘፈዝፋለን እያስታወስን በየ1 ሰዓቱ ወይም በየ2 ሰዓቱ እየሄዳችሁ መገለባበጥ ያስፈልጋል ማለት ነው እንዲነካው ሁሉንም ባንድ ላይ የሚዘፈዝፍ ወደ ጎን የሚያስተኛ ቃ ደግሞ ካገኛችሁ ተገላገላችሁ ማለት ነው እዚህ ጋር ያያችሁኝ ቤኪንግ ሶዳ ትንሽ ውሃ ሳሙና ፈሳሽ ሳሙናውን አድርጌ በወፍራሙ አድርጌ ይሄኛውን ደግሞ ባዶውን ኦቨኑን እቀባዋለሁ በወፍራሙ ማለት ነው በወፍራሙ እንቀባዋለን ይሄንን ደግሞ በደንብ አርጌ አዳርሼ ቀብቼ ለ2 ሰዓት ያህል ከግማሽ ሰዓት ማነስ የለበትም ከ2 ሰዓት ቢሆን ደግሞ ጥሩ ነው እኔ 2 ሰዓት ነው ያደረኩት ለ2 ሰዓት ያህል በወፍራሙ እንደዚህ ቅብት አርጌ መቼም ውስጡን ሁሉ ለማዳረስ አይመችም ትንሽ ያደክማል ኦቨን ማጠብ ግን በቃ ኦቨናችንን ክፍት ስናረገው በጣም ደስ ይላል አይደለ እቃችንንም ንጽህናውን መጠበቅ እድሜውን ማራዘም ነው የምናስገባው ምግብ ሌላ ጠረን አይኖረውም መቃጠልም ሊያመጣ ይችላል አንዳንድ ጊዜ በጣም ያረረ ነገር ሁሉ ላይ ተንጠባጥቦ እሳትነትም ሊፈጥር ይችላል በጣም አደገኛም ሊሆን ይችላል በተለይ በውጭ ዓለም የምንኖር ሰዎች ቤት ለቤት ውስጥ ስለሚመጣ ጋዙ የሆነ እሳት ከተፈጠረ በጣም አደገኛ ስለሆነ በጣም መጠንቀቅ ነውና ከስርም አለው የኔ ሁሉንም አዳርሼ ቀባሁት ማለት ነው እንደዚህ እንደምታዩት ቤኪንግ ሶዳውን ውሃና ሳሙና ፈሳሽ ሳሙና አድርጌ አዳርሼ እንደዚህ ልቅልቅ አደረኩት ማለት ነው
በደንብ አይታችሁት ከሆነ በደንብ ነው ዳርዳሩና ጎንና ጎኑ በደንብ ነው የቆሸሸ የነበረው። ከላይ ምድጃዬን እኔ ምድጃ ማጸዳው ጠብ ባለበት ቁጥር ነው። በቀን አንዴ ነው በሳምንት ወይም ሰርቼ ሲጨርስ አልላችሁም። ምድጃ ከላይ መሰራበትን ጠብ ካለ ወዳው ነው ማጸዳው። የሆነ ነገር ግንፍል ካለ ወዳው ነው ማጸዳው። ወዳው ነው መጸዳት ያለበት። እንደው አንዳንድ ቦታ ስታው የተገዛው እቃ ከለሩ ነጭ ይሁን ጥቁር ይሁን መጀመሪያ ኦሪጂናል ከለሩ ሁሉ ሳያስታውቅ እላው ላይ ግግር ብሎበት ዝም ብሎ የሚሰራ ሰው አለ። በቃ ለመብላት ምግብ ሁላ እስኪዘጋችሁ ማለት ነው። ያ በጣም ነውር ነው በእውነት። እኔ ለቆሻሻን ዝም ለሚል ሰው ይቅርታ የለኝም ማለት ብናገርም እንግዲህ ይቅርታና እስኪ ምድጃችሁን ሄዳችሁ አየት አድርጉ። በጣም አንዳንድ በቃ ነጭውን ጥቁር ይሁን ሲገዛ እቃ ሁሉ አታውቁትም። በቃ ላው ላይ ተደራርቦ ማለት ነው። እንደዛ መሆን የለበትም፣ መጸዳት አለበት ማለት ነው። አሁን 2 ሰዓት ከሆነ በኋላ እያደረኩ ያለሁት ምንድነው? 2 ሰዓት ከሆነ በኋላ ቪኔጋር ነው እያደረኩ ያለሁት። ቪኔጋር መጀመሪያ አብረን አይደለም የምናረገው። አሁን ቪኔጋሩን ስንረጭበት የሆነ ፎም ነገር ይሰራል። እሱን እየተጠቀምን በጣም እንግዲህ ጠንከር ያለ ነገር ካለ መፈቅፈቅ ያስፈልገዋል ማለት ነው። የኔ የለውም። ቪኔጋሩን እየጨመርን እያሸን እናጸዳዋለን ማለት ነው። ትንሽ አንዳንድ ቦታ ላይ ጠንከር አድርጎ አሸት ማድረግ ያስፈልጋል። በቃ በዚህ በቪኔጋሩን እየረጨን እንትን ቤኪንግ ሶዳው ትንሽ ግግር ብሎ ድርቅ ይላል። ቶሎ ቪኔጋሩን እየረጨን እያሸን እናጸዳዋለን ማለት ነው። አንዳንድ ቦታዎች ላይ ጠንከር ባለ ነገር ማሸት ነው። በጣም ቆንጆ ሆኖ ነው የሚጸዳው። በቃ አንዳንድ ቦታ እንደውም እኔ ተሳስቼ ጽሁፉን ሁሉ አስለቅቆብኛል። አልፈልግም ነበር ያን እንዲለቅብኝ። ከዛ በጣም ብዙ ቤኪንግ ሶዳ ስለሆነ እንትኖች እናዘጋጃለን፣ ፎጣዎች እናዘጋጃለን። ውሃ እየነከርን እነሱን ቤኪንግ ሶዳውን ከላዩ ላይ እየነከርን እያጸዳን እያጠብን መልሰን ፎጣውን ማጽዳት ነው ማለት ነው። መጨረሻ ላይ በጣም ቆንጆና ሻይን እንዲያደርግልን በፔፐር ታወል ደግሞ ማጽዳት ነው ማለት ነው። እንደምታዩት እቺ ቢጫዋ ትንሽ ጠንከር ያለች ስለሆነች አንዳንድ ቦታ ላይ በሱ አጸዳዋለሁ ማለት ነው። ትንሽ ከባድ የሚያደርገው አይመችም ቦታው። ስለዚህ የሚመቻችሁን ፖዚሽን እየመረጣችሁ በዛም በዚህም እየተዘዋወረን እንደምንም ቤኪንግ ሶዳው ላው ላይ ስለቆየ አሁን ቪኔጋሩን ስትረጩበት በቀላሉ ነው የሚለቀው። እንደዚህ እየተዘዋወርን ማጽዳት ነው ማለት ነው። ቤኪንግ ሶዳው በአንድ ጊዜ ስለማይነሳልን ቪኔጋር እየጨመርኩ ነው ማለት ነው። አሁን ቪኔጋሩን እየጨመርን በቪኔጋሩ ያራስን እናነሳለን። ከዛ ደግሞ ቅባትነቱን ቪኔጋሩ ቅባትነቱን ራሱ እንትን ያነሳዋል በደንብ ማለት ነው። ያው የምንሰራቸው ምግቦች እዚህ ውስጥ የሚረጫጩትና በሙቀቱ ተቃጥለው እዛ የሚጣበቁት ነገሮች ያው ቅባትነት ያላቸው ነገሮች ናቸው። ከምግቡ ላይ የሚመጡ ናቸው። ቪኔጋሩ ያነሳዋል ማለት ነው። ከዛ አንዴ እንደዛ ካረግን በኋላ ውሃ ውስጥ እየነከርን ፎጣችንን መልሰን እያጠብን በደንብ እያደረግን እናጸዳለን። መጨረሻ ላይ ደግሞ በፔፐር ታወል እናጸዳዋለን፣ እናደርቀዋለን ማለት ነው። እዩት እንዴት ቆንጆና ንጹህ እንደሆነ።
በቃ ደስ የሚለኝ እኔ ምግብ ስሰራ እንደዚህ ንጹህ ከሆነ በኋላ ነው ማለት ነው። በቃ ደስ ይላልና ሁሉ ጊዜ ደግሞ ጽድት አድርገን መያዝ ጥሩ ነው። ዛሬ ነገ ካልን የባስላው ላይ ያ ነገር በሰራንበት ቁጥር እየባሰ ነው የሚሄደው። ይሄን የዘፈዘፍነውን ደግሞ እንዴት በቀላሉ እንደሚለቅ ይዩት። በቃ ይዩት። በፈላ ውሃ ትዘፈዝፉታላችሁ ሳሙና ጋር ነካ ስታረጉት ልቅቅ ነው የሚለው። ማታ ላይ ከፈለጋችሁ ለጧት መዘፍዘፍ ወይ ጧት ላይ ሙሉ ቀን ዘፍዝፋችሁ ማዋል ቢያንስ 6 ሰዓት ግን ያህል መዘፍዘፍ አለበት ማለት ነውና እዩት። ነካ ሳረገው ነው የሚለቀው። ነካ ሳረገው ነው የሚለቀው። ምንም ትግል አይፈልግም። እና አዲስ ኦቨን የገዛችሁ እስኪመስላችሁ ድረስ በጣም ቆንጆ አድርጎ እንደዛ ማጽዳት ይቻላል ማለት ነው። እዩ በቃ ነካ ሲደረግ ልቅቅ ነው የሚለው። ከዛ እዛው ጋር ለቀልቀዋለሁ ማለት ነው። እዚህ ኪችኔ ውስጥ ስለማይመቸኝ እኔ ላውንደሪ ጋዛው ጋር ለቅለቅ አረኩት። ድርቅ እናደርግና በፎጣችን ወደ ቦታው እንመልሳለን በጥንቃቄ ማለት ነው። ያጸዳነው ኦቨን ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላም ሁኑ። ላይክ ማድረግ አትርሱ። ቻው